ተከታዩ ፕሮግራማችን የሚሆነው ባሳለፍነው ሳምንት አርብ ዕለት በመላው አውሮፓ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በኢትዮጵያ በቤተክርስቲያን ላይ የሚደርሰው በደል ይቁም በማለት ሰልፍ አድርገው ነበረ። እኔም በኔዘርላንድ ዘሄግ የተደረገው ሰልፍ ላይ ተገኝቼ ነበረ። አጥር አጥር አድርገን የሌሎችን አካባቢ ማየት በዘሄግ የነበረው ሰልፍ ምን እንደሚመስል ከስፍራው አጠናቅሬላችኋለሁ፣ እንደሚከተለው ይቀርባል። ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተፈጸመ ያለው ግፍ ያቆም ዘንድ ድምፃቸውን ለማሰማት ነው የተገኙት። እንግዲህ እዚህ ጋር ለካሜራው ጥራት ይቅርታ እንጠይቃለን። ከፍተኛ ዝናብና ብርድ አለ። አየሩ አስቸጋሪ ነው። ብዙዎች ስራቸውን ተው ነው እዚህ የተገኙት። መንግስት አስፈላጊውን እርምጃ ይውሰድ ነው ዋናው ጥያቄያቸው። በኢትዮጵያ በቤተ ክርስቲያንና በምዕመናን ላይ እየተፈጸመ ያለውን በደል በመቃወም በመላው አውሮፓ የተቃውሞ ሰልፍ ተደርጓል። የተቃውሞ ሰልፉ ከተደረጉባቸው ከተሞች መካከልም ስቶክሆልም፣ በርሊን፣ ጀነቫ፣ ሮም፣ ቬና፣ ኦስሎ እና ዘሄግ ጥቂቶቹ ናቸው። በርሊኖች ተከታዮቹ ደግሞ ሮሞች ናቸው። ኢትዮጵያ ታበጽህ ደዌሃ በእግዚአብሔር የሚሉት ደግሞ ስቶክሆልሞች ናቸው። የሐሰት ትርክት በኢትዮጵያና በቤተክርስቲያን ላይ የሚዘሩ ለፍርድ ይቅረቡ። በቤልጅየም ብራሰልስ የተደረገውን ተመሳሳይ ሰልፍ አስመልክቶ የጀርመን ድምፅ ራዲዮ አባ ገብረ ሚካኤልን እንደሚከተለው አነጋግሯቸው ነበር። ስለሰልፉ ዓላማ እንዲያስረዱን የዚህ በቤልጅየም የቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪን አባ ገብረ ሚካኤል አጠገብ ያሉና እሳቸውን የሰልፉን ዓላማ እንዳስረዱን ጠይቄያቸው ነበር። ቦታ ላይ የምጣንበት ዋናው መሰረታዊ ዓላማ ሀገራችን ላይ እየደረሰ ያለው ግፍና መከራን ለመቃወም ነው። ምክንያቱም ቤተክርስቲያናችን ይህ ስለማይገባ የቤተክርስቲያናችን ጩኸትና አቤቱታ መንግስት እንዲሰማ፣ መንግስት የዜጎችን ደህንነት የማስጠበቅ ይታለበት አክራሪ ብሔርተኞች እና ጽንፈኞች አጀንዳ ቀርጸው በቤተክርስቲያን ላይ የሚያደርጉትን ግፍና መከራ በአስቸኳይ እንዲያቆም ምንድን ነው። ታዲያ ለምንድን ነው ይህንን ተቃውሞ እዚህ ለአውሮፓ ህብረት ለውጭ መንግስታት ማቅረብ ያስፈልገው? ይህንን ተቃውሞና ቅሬታ መንግስት ተግባራዊ እንዲያደርግ ኢትዮጵያ ውስጥ ማመልከት ወይም የኢትዮጵያ ቤተክርስቲያን እዛው ላለው መንግስት ማቅረብ ሲቻል ለውጭ መንግስታት በተለይ ለአውሮፓ ህብረት ማቅረብ ያስፈልገበት ምክንያት ምንድን ነው? ድጋፍና ሽፋን እንዲሰጡት ነው። በተለይ በሀገር ቤት ያሉ ሚዲያዎች ይህንን ቃጠሎና መከራ ሚዲያው ሽፋን ስለማይሰጠው ይህ አውሮፓ ህብረት ደግሞ ዋናው ስለሆነ ሽፋን እንዲሰጥልን ስለፈለግን ነው የተገኘ ነው ዋናው መሰረት። እኔም
በሆላንድ የሚገኙ ኢትዮጵያን በዘሄግ ከተማ ባደረጉት ሰልፍ ላይ ተገኝቼ ነበር። አየሩ እጅግ ቀዝቃዛ፣ ነፋሱ አራራምድ ብሎ የሚገዳደር፣ ዝናቡ ከጠንካራው ነፋስ ጋር የሚገርፍ ወጨፎ ሰርቶ ፊትን የሚጠብስ ሲሆን፣ ኢትዮጵያኑ ግን ከክርስቶስ ፍቅር የሚለየን ማን ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው በሚል ዝማሬ ተሞልተውና ሁሉንም ተቋቁመው በቤተ ክርስቲያን በካህናትና በምዕመናን ላይ ያነጣጠረው ጥቃት እንዲቆም ጥያቄያቸውን ሲያቀርቡ ተደምጠዋል። ኃይል እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር፣ አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን በማለትም የጥያቄያቸውን ዋነኛ ምላሽ የሚጠብቁት ከተስፋቸው እግዚአብሔር እንደሆነ በማጠየቅ የኢትዮጵያ መንግስት ቤተክርስቲያን ላይ ያነጣጠረ ጥቃት በሚፈጽሙት ላይ ተገቢውን እርምጃ እንዲወስድ፣ ለአብያተ ክርስቲያናት ተገቢውን ጥበቃ እንዲያደርግ፣ የተፈናቀሉ ምዕመናን ወደ ደብራቸው የሚመለሱበትን መንገድ እንዲያመቻች ጥሪ አቅርበዋል። ኢትዮጵያኑ በከፍተኛ ስሜት ተውጠው ሀገርን ከነ ድንበሩ፣ ነፃነትን ከነ ክብሩ፣ ፊደልን ከነ ቁጡ ለሀገር ያበረከተች ቤተክርስቲያን ክብር እንጂ ቃጠሎ አይገባትም ሲሉ ተደምጠዋል። ሀገር ከነ ድንበሩ፣ ነፃነት ከነ ክብሩ፣ ፊደልን ከነ ቁጥሩ ያስረከበች ቅድስት ቤተክርስቲያን የሰልፉ ዋና ዓላማ ምንድን ነው? የኢትዮጵያኑ አበይት ጥያቄስ ምንድን ናቸው? ከዘሄጉ ሰልፍ አስተባባሪዎች መካከል አቶ የኋላሸት የሚከተለውን ይላሉ። አቶ የኋላሸት አድቅ እንኳን በሰላም መጡ። መጀመሪያ እስኪ ኃላፊነቱን በዚህ በሰልፉ ላይ አስተባባሪዎቹ አንዱ መሰሉኝ። አዎ ትክክል ነው፣ ከአስተባባሪዎቹ አንዱ ነኝ። እና ይህ ሰላማዊ ሰልፍ ወይም ደግሞ የተቃውሞ ሰልፍ የሚደረገው በዚህ ብቻ አይደለም፣ በመላው የአውሮፓ ሀገሮችና እንዲሁም በስካንዲኔቪያችን ነው የሚሆነው። የተቃውሞውም ዋና ዓላማ ምንድን ነው? በሀገራችን ውስጥ የሚደረገው ግፍና በደል በቃ ለማለት የሚደረገውን ጭፍጨፋ ሁሉ፣ ኢሰብአዊ የሆነ ድርጊት እንዲሁም ደግሞ ቤተክርስቲያኖች እየተቃጠሉ ስለሆነ እነዛም የሚቃጠሉን ቤተክርስቲያኖች የሚታረዱት ወገናቻችን በሙሉ ይብቃ ለማለት ነው። መንግስት አስፈላጊውን እርምጃ በወንጀለኞች ላይ ከዚህ በስተጀርባ ያሉትን ባሉት ላይ ወንጀለኞች አሉበት የሚንቀሳቀሰው የተደራጀ ኃይል ነው። የተደራጀውም ኃይል ሆነ እንዲሁም ደግሞ ግለሰቦች መንግስት ህግ እስካለ ድረስ ህግ ማስከበር እንዳለበት እናምናለንና መንግስትን ይህን ጠይቃለን። እንዲሁም ደግሞ የምዕራባውያን ሀገሮችን ዛሬ ተቃውሞ በምናደርግባቸው ሀገሮች በሙሉ በክርስቲያን እምነት ላይ የሚደረገውን የማጥፋት እርምጃ በሙሉ እንዲያቆሙልን፣ ተጽዕኖ እንዲያደርጉልን እንጠይቃለን። አሁን ዘሄግ ደን ሀግ ከተማ ነው ኢትዮጵያን እዚህ ሆላንድ ያላችሁት የወጣችሁትና ቀጥታ ጥያቄያችሁ ለማን ነው የምታቀርቡት? አሁን እዚህ ጥያቄያችን የምናቀርበው አንደኛ የኔዘርላንድ ህዝቦች በሙሉ እንዲመለከቱትና በሚደረገው ግፍና በደል እንዲሁም ግድያ ላይ የራሳቸውን የህዝቡን ህዝቡ እውቅና ማን ነው ህዝቡ በዚህ ጉዳይ ላይ አውቆት ግንዛቤ እንዲያደርግ፣ ሁለተኛ በውጭ ጉዳይ ሚኒስቴር የሚመለከታቸው ክፍሎች ላይ ደብዳቤዎችን አቅርበናል። መልሳቸውም ከሚያስፈልገው የመንግስት አካላት ጋር እንደሚነጋገሩ ቃል ገብተውልናል። በሌላው ደግሞ በደች ፓርላማ የሚመለከተው ክፍል ጋር ተነጋግረናል። በዚሁ መሰረት ደብዳቤያችን እንድናስገባ ጠይቀውናል ወይም ደግሞ አስገብተናል። ከዛ ባሻገር ለኢትዮጵያ የኤምባሲ ሀገር አቀፍ በሆነ ወይም አህጉር አቀፍ በሆነ ደረጃ
ከመላው ሀገረ ስብከቱ የመጣ አንድ ወጥ የሆነ የአቋም መግለጫ አለ። የአቋም መግለጫ ሰተና እንሰጣለን። አሁን ወደዛ እየሄድን ያለ ነው። ይህ አቋም መግለጫ ሀገራዊ ብቻ ሳይሆን አጉራዊ ነው እና ይህን ይመስላል። አቶ የኋላሸት ለሰጡኝ አጠር ያለ ቃለ ምልልስ በጣም አመሰግናለሁ። የአምስተርዳም ደብረ ምስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ አባ ገብረ ጻድቅም በሰልፉ ተገኝተው ነበር። አባ እንኳን ደህና መጡ። መጀመሪያ ከየት ነው የመጡት? እኔ የመጣሁት ከአምስተርዳም ደብረ ምስራት ቅዱስ ገብርኤል ቤተ ክርስቲያን። እሺ፣ ከአምስተርዳም ደን ሀግ እዚህ ዛሬ ሰልፍ አለ እና ለምንድን ነው ዋና እርሶ የመጡበት አላማ? የመጣሁበት አላማ ሁለት ነገሮች ናቸው። አንደኛውና የመጀመሪያው በሀገራችን ውስጥ ቤተ ክርስቲያናችን የሁሉ መጠለያ፣ በነፍስም በስጋም ድህነት የሚያገኙባት ምዕመናን ተበሳጭተው ተርበው ተጠምተው ታርዘው ብዙ አይነት ሰቆቃ ሲደርስባቸው መጥተው የሚጸልዩባት፣ ድህነት አግኝተው የሚመለሱባት፣ የሚረጋጉባት ቤተ ክርስቲያናችን በተለያዩ እምነት በሌላቸው ሰዎች እየተቃጠለች ስላለ ለምን ትቃጠላለች? ይቺ ቤተ ክርስቲያን ፊደልንም ቀርጻ እንደገናም ደግሞ ብዙ ሰዎችን ፊደል አስቆጥራ ዛሬ ዶክተር የሚባለው ዛሬ ደግሞ በመንግስትነት ደረጃ ላይ የተቀመጠው ሁሉ የእሷን ፊደል ተምሮ ነው እዚህ የደረሰው። አሁን ግን የሌለባትን ስም የስም ሰሌዳ እየሰጡ ቤተ ክርስቲያንንም እየጨፈጨፉ እያቃጠሉ፣ ስለዚህ ይቺ ቤተ ክርስቲያን ባለውለታ እንጂ ውለታ ቢስ አይደለችምና ለምን ትቃጠላለች ብዬ ድምፄን ለማሰማት ከምእመናኖቻችን ጋር እዚህ ተገኝተናል። በሀገረ ስብከቱ ሊቀ ጳጳስ፣ በሀገረ ስብከቱ ስራ አስኪያጅ ደብዳቤ ደርሶን ስለ ሀገራችን ሰላማዊ ሰልፍ መወጣት አለበት ስለ ቤተ ክርስቲያናችን ተብሎ ማዘዣ ስለመጣልን ያንን አስተባብረን እዚህ ተገኝተናል። መንግስት ምን ማድረግ ይገባዋል ብለው ያስባሉ? በዚህ ጉዳይ ላይ ማድረግ የሚገባው አንድና አንድ የሆነ ጉዳይ ነው። መንግስት ለሚገደሉት እናቶች፣ አባቶች፣ በግፍ ለሚጨፈጨፉት፣ ቤታቸው ውስጥ ቁጭ ብለው አራስ ሆና ሽማግሌ ሆኖ ታሞ ቤቱ ተቆልፎበት ቤቱ ውስጥ እየተቃጠለ ያለው ምእመን ራሱንም ሲከላከል ለምን ትከላከላለህ ብሎ በጥይት እየተቆላ ይገኛልና፣ ስለዚህ እነዚህ ምእመናኖች ሊገደሉ አይገባም። መንግስት ህይወታቸውን ሊጠብቅ ሊያስጠብቅ ይገባል። ልማት አለማለሁ ሳይሆን መጀመሪያ የሰው ልማት መልማት አለ። ስለዚህ ምእመናኖቹ ሊጠበቁ መብታቸው ሊጠበቅ ይገባል። መንግስት ከለላ ሊሆናቸው ይገባል። አባ፣ በመጨረሻ ያቀረብኩት ጥያቄ በውጭ ሀገር ላሉት የኦርቶዶክስ ተዋህዶ ምእመናን፣ በሀገር ቤት ላሉትም ያለዎት መልእክት ካለ? አዎ፣ በሀገር ቤት ላሉት ምእመናን ላስተላልፍ የምፈልገው ሁሉ ራሱን ይጠብቅ ነው። ሁሉ ራሱን መጠበቅ አለበት። እንደገና ደግሞ በዚህ ሀገር ላሉት ምእመናንም የማስተላልፈው እኛ ሀገር ላይ ወጥቶ እንዲህ ሰላማዊ ሰልፍ ማድረግ አይቻልም፣ ያለውን ችግር ለመግለጽ አይቻልም። ስለማይቻል እኛ እዚህ ያለነው ምእመናን ደግሞ ላሉት ለሚገደሉት፣ ለተገደሉት ተገድለዋል፣ ላሉት ምእመናን ደግሞ የባሰ ችግር እንዳይደርስባቸው አፍ ሁነን ጆሮ ሁነን አይን ሁነን ይህ ሊሆን አይገባውም ብለን ልንቃወም ያስፈልጋል ማለት ነው። አባ፣ ለሰጡኝ አጠር ያለ ቃለ ምልልስ በኢትዮጵያ ሳተላይት ቴሌቪዥን በኢሳት ስም ከልብ አመሰግናለሁ። እኔም አመሰግናለሁ። ከኢትዮጵያውያኑ ሰልፈኞች መካከል የአምስተርዳሟን ትዕግስትን እንደሚከተለው አነጋግሬያታለሁ። አክቲቪስት ትዕግስት፣ እንኳን ደህና መጣሽ። በአሁኑ ሰዓት ከየት ነው አንቺ የመጣሽ? ከየት ከተማ ነው? እኔ የመጣሁት ከአምስተርዳም ከተማ ነው። ኦኬ። አምስተርዳም ከተማ ብዙ ጊዜ በኢትዮጵያውያን እንደዚህ አይነት ነገሮች ላይ ግንባር ቀደሞች ነው የማይሽ፣ ብራሰልስ ሰልፎች ሲደረጉ በተለያዩ ጉዳዮች ላይ። ዛሬ ደግሞ ለቤተ ክርስቲያን ነው የመጣሽው እና መፈክርም ስታሰሚ ቅድም አይቻለሁ እና ምንድን ነው የተሰማሽ እየሆነ ባለው ነገር? አሁን ጊዜ እኔ በተቻለኝ መጠን ከአሁን በፊትም ሰላማዊ ሰልፎች ላይ ይሳተፋለሁ። የምሳተፈው ግን በፊትም አሁንም መንግስትን በመቃወም ሳይሆን ህዝብን በመደገፍ ነው። የምደግፈው ደግሞ አንደኛ ያው ከበፊትም ኦርቶዶክስንና አማራን ቀብረነዋል የሚል አባባል አለ በህወሓት ውስጥ የነበረ በቀድሞ መንግስት። አሁን ያ ጊዜም አልፎ አሁን ደግሞ በተተካው መንግስት እስቲል ቤተክርስቲያን የባሰ አደጋ ላይ ወድቃለች። ቤተክርስቲያን እየተቃጠለች ነው እና ያ ደግሞ ዝም የሚባል አይደለም። ኦርቶዶክስ ሃይማኖት ህይወት ናት፣ ለሀገር ባለውለተኛ ናት።
ብዙ ውለታ የዋለች ናት። በአዲሱ ትርክት ባይሆን በበፊቱ ከሄድን ማለት ነው። እና ኢትዮጵያዊነት ሲነካ ኦርቶዶክስ ትነካለች፣ ኦርቶዶክስ ስትነካ ደግሞ ኢትዮጵያዊነት ይነካል። ስለዚህ ያለ እኔ በሁለቱም መልኩ ከህዝብና ከሃይማኖቴ ጎን የመቆም ባህሪው ስላለኝ ይመስለኛል እዚህ ጋር የምገኘው። መንግስት ምን ማድረግ አለበት ትያለሽ? መንግስት ከህዝብ ጎን መቆም አለበት፣ ከቤተ ክርስቲያን ጎን መቆም አለበት። እችን ባለ ውለታ ቤተ ክርስቲያን ሊታደጋት ይገባል ባይ ነኝ። እኛ ባይዘዌ ዶክተር አብይም ሲመጣ አንድ ቁጥር ደጋፊ ነው ከነጻ ልጄ ማለት ነው ጀመረ። ስለዚህ ስንደግፍን በምክንያት ነው፣ ስንቃወምን በምክንያት ነው። ይገባኛል። ያው በምክንያት ነው። ዞሮ ዞሮ አሁንም የመቃወም ሳይሆን እየሆነ ያለው በደል ይቁም ነው ነው። አዎ ይቁም ነው፣ በደሉ ይቁም። ይገባኛል። ወገኖቻችን አይታረዱ። ይገባኛል። በሃይማኖታቸው ብቻ እና በዘራቸው ማይቀደም። እንዲህ አይነት ተቃውሞ ነው የሚያድነንም እኛ ነው። እንዲህ አይነት ምክንያታዊ የሆነ ተቃውሞ ያድነናል። ትክክል። መንግስትን መቃወም አይደለም ይሄ። ትክክል። ይገባኛል። ያለው እየተደረገ ያለው ግፍ በደሉ ይቁም ነው። በደሉ ይቁም ነው። ማን ይቁም እንግዲህ? ይገባኛል። እምነታችን ነው፣ ለሃይማኖታችን ነው። እስከ ሞትም መስዋዕት አለብን። ይገባናል። ይገባናል። ቀደም ሲል ትነሽ ነበር ስልሽ እኮ ለዚሁ ነው። ምክንያታዊ ነበረ። ያለ አግባብ የታሰሩ እንዲፈቱ እንደዚህ ነበረ። እሺ፣ የታሰሩ አይገደሉ በየመንገዱ ነበር። አሁንም ኦርቶዶክስ አይገደሉ። አመሰግናለሁ ትዕግስት። እሺ፣ እሺ፣ እሺ። በመጨረሻም ጥያቄያቸውን ለሆላንድ የውጭ ጉዳይ ሚኒስቴርና በዘሄግ ለሚገኘው የኢትዮጵያ ኤምባሲ በማቅረብ ተገቢውን ምላሽ አግኝተዋል። ግን ለውጡን ተከትሎ ደግሞ ለቤተ ክርስቲያንና በሚማኖቹ ላይ የደረሰውን ጥቃት እየተደረገ ያለውን ነገር መንግስት ሁሉን አቅም አለው ባለባንድንም ግን ባለው አቅም መንግስት ያንን ነገር ሊከላከል አልቻለም። ስለዚህ የምናየው ነገር ምንድነው? በመንግስት በኩል ትንሽ ቸልተኝነት አለ። ስለዚህ ያ ቸልተኝነት ነው አብቅቶ ከዚህ በተፈቃቀን የምንኖር ሀገራችን የእስላሙም የክርስቲያኑም የሌላው እምነት ተከታይ ሀገር ስለሆነች በቁጥርና ለስላም የምንኖር መንግስት ያንን አግባብ ሰው ሰራዊት ጥበቃው ሆነ የሰው ልጅ መብት ማስጠበቅ ከዛም በላይ ደግሞ የዜጎቹን መብት ማስጠበቅ አለበት ስለምናምን እሱን በኤምባሲያችን በኩል ለመንግስት ልታደርሱልን ደብዳቤ ጽፈን ይዘን መጥተናል። የወሉንዳ አምባሳደር የደብዳቤ ተፈቀደል ነው። አሁን የተናገራችሁት እና ሌሎች ጥያቄዎችም እዚህ መልእክት ላይ እሱ ያስባ ጥያቄውን ተቀብያለሁ። ለሚመለከተው የመንግስት አካል ለመስተላለፍ ቃል እንገባለን። ሰልፈኞቹ ከአምባሳደር ሚሊዮን ሳሙኤል ጋር ምላሽ አግኝተው ከወጡ በኋላ ያወጡት የአቋም መግለጫ በአቶ ታደሰ አማካይነት ተነቧል። እሳቸው ብቻ ተገደው በመደፈር እና ልዩ ልዩ የስነ ልቦና ጥቃት እንዲደርስባቸው በማድረግ እንዲሁም በድብደባና በዛቻ ሃይማኖታቸውን እንዲቀይሩ እየተደረገ ያለውን ህገወጥ አድራጎት መንግስት በአስቸኳይ እንዲያስቆም። ሰልፉ እንዴት ነበር? አስተባባሪዎቹ እንደጠበቁት ነው? ዳዊትን አናግሬዋለሁ። እንዴት ነው? ጥያቄያችሁን በተገቢ መንገድ አደረሳችሁ? ያው ቀደም እንዳየኸው ኢትዮጵያ ኤምባሲ ጥያቄያችን በተገቢ መንገድ አድርሰናል። እንግዲህ ያው የሚመለከተው አካልም አምባሳደር ሚሊዮንም ጥያቄያችንን ለሚመለከተው አካል እንደሚያቀርቡ ቃል ገብተዋል እና ይሆፕ በዚህ መልኩ ተስፋ እናደርጋለን እና ያው ጥያቄያችን አንድ ነው። መንግስት ቸልተኝነቱን አቁሞ እንደው ጥበቃ ለቤተ ክርስቲያን እንዲያደርግላትና ያው ክርስቲያኖቹን በየቦታው ቤተ ክርስቲያን የሚያቃጥሉና የሚገሉ ሰዎች እንደው ለፍርድ እንዲቀርቡ የሚል ነው። በዚህ መልኩ ጥያቄያችንን አቀርበናል። ሰልፉ አውሮፓ አቀፍ ነው። የሆላንዱ ሰልፍ እንዴት አያችሁት? እንደጠበቃችሁት ነው? በእውነት ብዙ ሰው ነበር ኤክስፔክት አድርገን የነበረው፣ ግን ያው በአየር ምክንያት በዝናቡ የተጠበቀውን ያህል ሰው አልመጣም። ግን ቢሆንም ያው ሁለትም ሶስትም ከሆናችሁ እኔ በመካከላችሁ እገኛለሁ ነው እና የሚል እግዚአብሔር ቃል ከዛ በላይ ነን እና አይ ቲንክ ጥሩ ነው። ያው በሁሉም ከተሞች በኩል ሰዓት ስለሚደረግ በእኛ በሀገረ ስብከታችን ስር ያው በአራቱም በጄኔቭ፣ በበርሊን፣ በዚህ ዝሄግ እና በኦስትሪያ ነው የሚካሄደው። አይ ቲንክ በአሁኑ ሰዓት እየተካሄደ እንደሆነ በአንዳንድ በሶሻል ሚዲያዎች እያየን ነው።
አይቲንክ ይሄም ጥሩ ነው። ብዙም ሰው ባይመጣ ከአየሩም ጋር የተገኘ ሰው አቤቱታ ለማቅረብ እኔ በቂ ነው። አመሰግናለሁ። ደስተኛ ጥሪ ያለ ቀለም ልስ ዳዊት ሳናውቅ በስህተት የሰራነውን ኃጢአታችንን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። ሰላም ወደ ቤታችሁ። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ከኔዘርላንድ ዘሄግ ደረጀ ሀብተወልድ ነኝ።